هذه الدنيا قرون ملكنا هذه الدنيا قرون وأخدعها جدود خالدون وسطرنا صحائف من ديار. السلام عليكم ورحمة الله وبركاته. ማሚ ለምን ኬክ ሲታደል እንደጠራኝ አላቀም አመሰግናለሁ እንኳን ለ19ኛው ዙር የአፍሪካ ህብረት ምርኩዝ በሰላም አደረሳችሁ ትንሽ ድምጽ ተዘጋግቷልና ጧት ላይ ገና ስመጣ አንድ ልጅ አፍሪካ ህብረት ላይ ወጋ አቀረበ ነው የመጣው ብሎኛል ለዛ አይደለም ያየር ለውጥ ነው የዝምታ አድባሪን ፍለጋ ሁሉም ነገር ልክ አይደለም ወፎች እንቅልፋም ሆነዋል እንደ ድሮ ማልደው ተነስተው ዝባይ ቀሰቅሱ እነሱ ራሳቸውን የሚቀሰቅሳቸው የመኪኖች ጥሩምባ ነው የጧት ፀሐይ እንደ ድሮ ቫይታሚን ዲ ማስገኘት አቁሞ ማዲያት በማዲያት ማድረግ ጀምሯል በጋው ኮስታራ ክረምት ሆነዋል ጥር እንደ ሐምሌ ይጨልማል እኔስ ይቺን 20 አመታት ልክ አይደለሁም ወፈፍ እንደ ማድረግ ጨርቅ እንደ መጣል ራስን እንደ መሳት ነገር ያደርገኛል መሰለኝ ሁሉም ነገር ሰላም ይነሳኛል ኑሮ ፖለቲካ ታሪክ መሞቼ ይመስሉኛል ይቺም እንጀራውና እንብላ መባባል ጠፍቷል ላፉ እንብላ ይልህና በወዱ አያፍርም እኮ እሺ ብሎ ሊመጣ ይሆናል ይሄ ወዳም እያለ ባይነ ቁራኛ ይከታተልሃል በዚህ ዘመን አንድ ሰው እንብላ ካለ ወይ ሊያስከፍልህ ነው ወይ ጠግቧል ማለት ዜጎቿ ስሜታዊ ሆነው የመጣላቸውን ተናግረው በሚያናግሩበት በዚህ ክፉ ዘመን ዝምታ ይሻላል ብዬ ዝምታ ያለበትን መፈለግ ከጀመርኩ አመት ሞላኝ ፍለጋ አንድ አመት መምሏቱን ምክንያት በማድረግም ጓደኞቼ ምሳ ጋበዙኝ ሻማ በሩልኝ ፈልጌ ያጣሁት ፖለቲካ የሌለበትን የኑሮ ምሬት የማልሰማበትን የሚያነታርክ ታሪክ የማይወራበትን መበሻሸቅ መቆራቆዝ የሌለበትን የፊት ለፊቴን እንጂ የኋላዬን ታሪክ የኋላ ታሪክ ላይ ማልጨነቅበትን ዝም ብዬ ውስጤ ላይ ሰላም የምዘራበት ሆነኛ ስፍራ ነበር ነገር ግን በዚህ ሰዓት ኢትዮጵያ ውስጥ ዝም ብሎ መቀመጥ የሚችል የማይበሻሸቅ አፉን ከፍቶ አምሮን የማያስገምት ሰው የሌለበት ስፍራ የለም ችግር የማይወራ ሰው አይገኝም ዝም እንድትል የሚፈቅድልህ ሰው እንኳን የጠፋበት ዘመን ላይ ነን ፍለጋ አንድ አመቱ መምላቱን አስመልክቶ በተዘጋጀው ግብዣ ላይ ይሉኝታ ይዞኝ እንጂ መሄድ አልፈለኩም ነበር ግብዣው ሌላ ልብ የሚያደክም ብሽሽቅ ሐሜት የሚጋብዝ ነበር ከቀናት በፊት ግብዣው ላይ ያልተገኘ አንድ ጓደኛችንን አንስተው መሳሳቅ ጀመሩ ይሄ ጓደኛችን በለስላሳ ጠርሙስ ሰው ፈንክቶ ፍርድ ቤት ተገኝተን የፍርድ ሂደቱን سنከታተል ነበር ፍርድ ቤቱ የግራና ቀኝ ሐሳብ ከሰማ በኋላ ለጓደኛችን ተከሳሽ የክስ ማቅለያ አይኖሮታል ሲል ጠየቀ አዎ የክስ ማቅለያ አለኝ አለ ወደ ድምጽ ማገው እየተጠጋ መቀጠል ይችላል አለ ወጣቱ ዳኛ እርግጥ ነው ከሳሹን በጠርሙስ መፈንከቴንና ጉዳት ማድረሴን አልክድም እውነት ነው አጥፍቻለሁ ነገር ግን ብዙ አይነት ጠርሙስ ባለባት ሀገር ውስጥ ከጠርሙሶች ሁሉ በማስተዋል መርጬ በለስላሳ ጠርሙስ መፈንከቴ ይሰመርልኝ ለስላሴው ከግምት ይግባልኝ ይሄን ታሪክ ያነሱ በገዛ ጓደኛችን ቀለዱ ጓደኞቼ ጋር ያላገኘሁት ሰላም ለየት ላገኘሁት ናለው ይሄ ጓደኛችን የዝምታ አድባሪን ፍለጋ መዳከር ከጀመርኩ በኋላ ያምሩ ህመም እንደገጠመው ሰምቼ ነበር የፖለቲካው የኑሮ የችግር ወጀቡ ነው መሰለኝ ድንገት ራሱን አንድ ያምሩ ህሙማን ተቋም ውስጥ አገኘው ከራኩበት የፍለጋ ዙሪት ተመልሼ ልጠይቀው ጎራ አልኩኝ ዶክተሩን አነጋገርኩ ምንድነው ችግሩ ስል ጠየቅኩት እንግዲህ ጓደኛችሁ ትልቅ ያምሩ ችግር ገጥሞታል ማንነቱንና ምንነቱን ስቷል ህክምናው እስኪሳካ ድረስ ራሱን ተኩላ አድርጎ ነው የሚያስበው ተኩላ ነኝ ነው የሚለው አይዟችሁ ይስተካከላል ብሎ አጽናናኝ ከመታመሙ በላይ ሁሉም የግል ህመም ይዞ አስተማሚ የሚሆነው ማጣቱ አሳዘነኝ አይናኑን እያየው ላጽናናው ተመኘውና ለመግባት ሐኪሙን ማስፈቀድ ነበረብኝ እሺ ዶክተር አሁን ክፍሉ ገብቼ ልጠይቀው እችላለሁ ስል በትህትና ጠየቅኩ ሌሎች ጓደኞች ይችላሉ አንተ ግን አትችልም ግራ ተጋብቼ ሌሎቹ መግባት ከቻሉ እኔ ለምን መግባት አልችልም አንተ በግ ስለምትመስል ከገባ ይበላሃል ሐኪሙ እንዲህ ካለኝ በኋላ የአገሪቱ ችግር ተወሳሰበብኝ ሐኪም እንዲህ ከሆነ በሽተኛው እንዲህ ሊሆን ነው ለቀናት ከቤት አልወጣሁም ተኩላ ነኝ ያለው ጓደኛ እንዳይበላኝ ሳይሆን መውጣት ስላላሰኘኝ ነው አንድ እንግሊዝ ከእንግሊዝ የመጣ የድሮ ወዳጄ ከቤት እንደወጣ ግን ምክንያት ሆነኝ
እውነትቼ ሀገር ዲያስፖራዎችን የጠራችሁ በትክክለኛ ሰዓት ነውን? ይህን ጥያቄ ያነሳሁት በተለያዩ ጉዳዮች ላይ ግራ ሲጋቡ ስላስተዋልኩ ነው። ከእንግሊዝ የመጣው ጓደኛዬ ከረጅም ዓመት በኋላ ስለመጣ ሊያገኘኝ ብዙ ቢሞክርም ኢትዮጵያን ከእንግሊዝ ጋር የሚያነጻጽረው ነገር ስለሚያበሳጨኝ ካደፈጥኩበት ወጥቼ ላገኘው አልፈለግኩም። ቤት ከማድፈጤ በፊት በተደጋጋሚ ሊያገኘኝ ሞክሯል። የመጣ ሰሞን ስልክ ደውሎ የት ነህ ላገኘ ነበር ሲለኝ አይ ዛሬ አልችልም የዳቦ ሰልፍ ላይ ነኝ አልኩት። ታዲያ ተሰልፈስ ጨርሳ አንገናኝም? አይ ኖርማል ዳቦ ሰልፍ እኮ አይደለም የሸገር ዳቦ ሰልፍ ነው። የምንገዛው ዳቦ ራሱ ገና አልተቦካም። ይገርማል አለና የሚያናደው ንጽጽሩን ጀመረው። ይገርማል እንግሊዝ ሀገር እኮ የዳቦ ሰልፍ ከተከሰተ በንግስቷ የሚተዳደረው መንግስት መቃወም ትችላል። አደባባይ ወጥተህ ንግስቷ ይውረዱ እስከ ማለት የሚያደርስ ነጻነት አለ። እንደናንተ ዝም ብለን አንሰለፍ። ተናድጄ እና ይሄ ምን ይገርማል? እኛማ ሀገር እኮ በፈለግነው ሰዓት አደባባይ ወጥተን ንግስቷ ይውረዱ ማለት እንችላለን። ከብዙ ሽሽት በኋላ አላገኘው ወስኝ ቀጠርኩትና ወደ እኔ ለመምጣት ጉዞ ጀመረ። እግረ መንገዱን የታክሲ ናፍቆት ይውጣልኝ ብሎ ሰልፉን ጠብቆ ታክሲ ተሳፈረ። የከተማችንን አባት አልባ የቲም ህንፃዎች እያየ ሲደነቅ መውረድ የነበረበት ቦታ እንዳለፈው ያስተዋለው ግን ታክሲ ውስጥ ሆኖ በመስኮት በኩል ኤግዚቢሽን ማዕከልን ሲመለከት ነበር። ለረዳቱ አውርደኝ ሊል ቢፈልግም ቀላል አለመሆኑን ተረዳ። ኤግዚቢሽን ማዕከል ፊት ለፊት ያለውን አወዛጋቢ አደባባይ በየትኛው ስም ይጥራው? ታክሲ ውስጥ የተሳፈሩትን የተለያዩ እምነት ተከታዮችን ሳያስቀይም የቱ ጋር አውርደኝ ይበል? ወዲያው ግን አንድ ሀሳብ መጣለት። ለምን አደባባዩን ሁሉንም በማያስቀይም መልኩ በእንግሊዘኛ ስም አልሰጠውም? ለሙስሊሞቹ ሙን ወይም ጨረቃ፣ ለክርስቲያኖቹ ክሮስ የሚለውን ተጠቅሞ ረዳት ሙን ክሮስ አደባባይ ጋር ወራጅ አለ። በእሱ አጠራር ሙን ክሮስ ጋር ወርዳለሁ ያለው ሰውዬ ታክሲው ጃክሮስ አደባባይ ጋር ጣለው። ከብዙ የእግርና የታክሲ ጉዞ በኋላ ደውሎልኝ ወጣ ብለህ ተቀበለኝ ስክሪኑ ጋር ቆም ያለው ሲለኝ የምን ስክሪን ነው የምታወራው አልኩት ግራ በመጋባት። ኤግዚቢሽን ማዕከል ያለው መግቢያ ላይ ያለው ስክሪን ነዋ አለ በንዴት። እንዴ ምን ነክቶ አለ? እኔ እኮ የቀጠርኩ ሸራተን ሆቴል ነው። ቀጠሯችንን ሰረዘን ሌላ ጊዜ ተቀጣጠርን። እንደፈራሁት ባዶ እጁን አልመጣም። ኖ ሞር የሚል ጽሑፍ ያለበት ቲሸርት አምጥቶልኛል። ጥቅሱ ጊዜ ስላለፈበት የሆነ በደርግ ዘመን የነበረ ፋሽን ያመጣልኝ ነበር የመሰለኝ። ከወራት በፊት አምጥቶልኝ ቢሆን በኩራት ለብሶ ነበር። በመንግስትና በግል ተቋማት፣ በየትራንስፖርቱ፣ በየሱቁ ኖ ሞር የሚል ጽሑፍ በገነነበት ዘመን ቢሆን ለብሰው ነበር። እኛ ሰፈር ያለው ባለሱቅ እንኳ ኖ ሙር የሚል ጥቅስ ሰቅሎ ሲፎክር አሜሪካና ኢትዮጵያ ወዳጅነታቸው ታደሰ፣ አሜሪካ ለኢትዮጵያ የገንዘብ ድጋፍ አደረገች ሲባል ሰማና ኖ ሞር የሚሉት ሁለት ቃላት ላይ ትንሽ ማሻሻያ በማድረግ እነ ሞር ወደሚል የትውልድ ስፍራው ስምያሜ ቀይሮታል። ቲሸርቱን ከተቀበልኩ በኋላ ጨዋታ ጀመርን። ማሟሟቂያ ብሎ የሚያነሳ ሁሉ ያቀዘቅዘኛል። ኑሮዬን፣ የሀገሬን ሁኔታ፣ የሰው ሁሉ መታመምን የሚያስታውሰኝና የዝምታ ምሽጌን አጥብቄ እንዳስስ ያስገድደኛል። ወሬውን ቀጠለ። በቃ አንተ ገጣሚ ሆነ ቀረ ማለት ነው? ጥበብ አያበላም ከሀገር ውጣ ስልህ ሀብታም ሆነ ቤተሰቦች ቤት ውስጥ ጃኩዚና ሳውና ባስ ትገጥማለህ ስል አንተ ዘንድሮም ግጥም ትገጥማለህ። ለነገሩ ቤተሰቦች ደህና ቤት ሲኖራቸው አይደል ጃኩዚና ሳውና ባስ? እንደሁንም እዚያው እንደ ቅርስ ያረጀው ሰፊ አሮጌ ቤት ውስጥ ነው የሚኖሩት። ውስጤ ሲናደድ ይታወቀኛል። ጥያቄውን ለማድበስበስ ብዬ አፌ ላይ የመጣውን ተናገርኩ። አይ አረ አይደለም፣ ወደ ገዛውላቸው ቤት ገብቷል። አረ ቤት ገዛላቸው? የግጥም መጽሐፍ ሸጠን የገዛላቸው? አይ አይደለም፣ የድሮን ቤታቸውን ሽጬ ነው። ባለ አንድ መኝታ ኮንዶሚኒየም ገዝቼላቸዋለሁ። ወላጆቼ ስለሆኑ ያው ኮሚሽን አልተቀበልኳቸውም። የሚገርመኝ ነገር አውሮፓ ብዙ ኖሮ የሚመጡ አብዛኞቹ ሰዎች ብዙ ነገራቸው አይቀየርም። ይሄ ወዳጄም እንግሊዝ ሀገር ብዙ ዓመት ኖሮ ሲመጣ የተቀየረው ብቸኛው ነገር የአፉ መጠን ነው። አፉ ያለ ቅጥ ሰፍቷል። የሹፍርና ልምዱን ተጠቅሞ ውሃ አመላላሽ መኪና እንደሚነዳ ነግሮኛል እንግሊዝ ሀገር ውስጥ። ነገር ግን የአፉን እንዲመስፋት ስመለከት ውሃውን በጉንጩ ነው እንደሚያመላልሰው ብዬ ጠርጥሬያለሁ። በመጨረሻ ታዲያ ልንሰናበት አካባቢ ዝምታዬንና ኑሮዬን አስተውሎ ያጽናናኝ ጀመር። አይዞ አንተም እንደኔ አንድ ቀን ለቤተሰቦች ቤት ገዝተ ጥሩ ኑሮ ትኖራለህ ብሎ መከረኝ። መልሴ እንዳፈ ያርግልኝ
የሚል ብቻ ነበር የምፈልገው አይነት ስፍራ የለም ብዬ ተስፋ እየቆረጥኩ ነው ከብሽሽቅና ንትርክ የጸዳ ቦታ እንዲህ እንደ 40 60 ኮንዶሚኒየም እንዳማረኝ ቀረ መቆራቆዝ መበሻሸቅ በየቤቱ እየገባ መሆኑ ያሳስበኛል ካጠገብ ያለ ጎረቤቴ ከባለቤቱ ጋር ተቆራርፎ ሳምንት ተዘጋጋ አንድ ቀን ትንሹ ልጁን ያስጠናሳለ ልጁ እንዴ የሚል ጥያቄ ጠየቀው አባዬ የሰው ልጅ እንዴት ነው የተፈጠረው እንዴትስ እንደዚህ ተባዛ አባት መለሰ ልጄ መጀመሪያ አዳምና ሐዋ ወይም አዳምና ሐዋ ተፈጠሩ ከዛ እየተዋለዱ እኛ ጋር ደረሱ ይሄንን መልስ ይዞ እናት ጋር ሄደ ጥያቄ እናቱን ሲጠይቃት የሳይንስ አስተማሪ ነች አማዬ የሰው ልጅ እንዴት ነው የተፈጠረው እንዴትስ ተባዛ እናት መለሰች መጀመሪያ ሰው ዝንጀሮ ነበር ቀስ በቀስ ወደ ሰው ተቀየረና ተባዛ ስትል መልሱን ተቀብሎ ወደ አባቱ ሮጠ አባዬ ዋሽተኛል ባለፈው ሰው የተፈጠረው ከአዳምና ሐዋ ነው ብለህ ነበር እናቴን ስጠይቃት ግን የሰው ልጅ የተፈጠረው ከዝንጀሮ ነው አለችኝ እንዴት ትዋሸኛለህ ሲል ልጅ በንዴት ቅሬታ አቀረበ አባቱም ለስለስ ብሎ ልጄ እኔ አልዋሸውክም እናቴ የነገረች ስለራሷ ዘመዶች አመጣጥ ነው የዚህ ንጻ ልጅ እጣፋንታ አስቡት ይሄ ልጅ ሲያድግ ኮላጆቹ ብሽሽቅ ወርሶ ይሄን ምላሳም ህዝብ የሚምረው ይመስላችኋል ይሄን ሁሉ ጉድ የማልሰማበት እሺ የት ልሂድ የቀረኝ አማራጭ መስጊድ መሄድ ነበር ወደ ሰፈራችን ትልቅ መስጊድ ሄድኩ የመስጊዱ በር ላይ ስደርስ ባለፈው መስጊድ በር ላይ ስለ ማርያም ብሎ ሲለምን አግኝቼው ይሄ መስጊድ ነው ብር ለማግኘት ከፈለክ ባላስም ነው መጠየቅ ያለብህ ኖ ዩር ኦዲየንስ ብዬ ተቆጣሁት የኔ ቢጤው አሁንም ስለ ማርያም ብሎ ሲለምን አገኘሁት የኔ ቢጤው ድንገት ሲያይ የባለፈው ቁጤ ስለታወሰው ድንገት ብሎ ስለ ማርያም መስጊድ ገባሁ ረካተይን ሰገድኩ ዱዓ ማረግ ጀመርኩ የመስጊዱ ካዲም ቁርአን ይዘው ለሰው ያቀበሉ እኔ ጋር ሲደርሱ ዱዓ ላይ መመሰጤን አይተው ካጠገብ ይላልው ልጅ ቁርአን ሊሰጡ ሲሉ አይ እኔ በስልኬ ነው መቀራው አለ ከተነሽ ቆይታ በኋላ ሲመለሱ ግን ልጁ በስልኩ ቁርአን ሲቀራ ሳይሆን ካንዲ ክራሽ ሲጫወት አገኙት ቁልቁል በነዴት ያዩት እሺ ቃሪ ክራሽ ሰንተኛ ጁዝ ላይ ደረስክ ልጁ ዝም አለ ካዲሙ የልጁ ስልክ ላይ ብዙ ካፈጠጡ በኋላ ከጀለቢያቸው ውስጥ ስልካቸውን አውጥተው መነጽራቸውን አይናቸው ላይ ተከተው እስቲ ጌሟን በዘንደር ላክልኝ እና አሁን እዚህ ሀገር የት ነው በሰላም መቀመጥ የሚቻለው የት ብንሆን ነው ሰላም የምናገኘው የቴጂ አምሮ ይላሳርፍ የቴጂ ያለ ተዝብ ትራስ ይሉን በዚህ መወዛገብ ከቀጠልኩ ተኩላ ነኝ ብሎ ያመነው ጓደኛዬ ጋር በግነቴ ናምኝ መቀላቀሌ ነው ሽክራን هذه الدنيا كورونا ملكنا هذه الدنيا كورونا وأخدعها جدود خالدون وسطرنا صحائف من ديار